ደግሞ እንዲበት ምረት የመጣችሁ ኢትዮጵያ ዲያስፖራ ማህበረሰብ እጅግ በጣም ደስ ብሎናል በጣም ደስ የሚያሰኝ ነገር ነው ዙሪያው ሌሎች ነገሮች ካሉ በኋላ በጥያቄና መልስ የምናነሳው ነው የሚሆነው በቀጥታ የምናልፈው የዕለቱን የክብር እንግዳችንን እንዲጋብዝልን አቶ አለባቸው ደሳለኝ ነው መልሼ ወደ መድረኩም ማመጣው የዕለቱ የክብር እንግዳችን አጠቃላይ 1 ሚሊዮን ዲያስፖራ አቀባበል ዝግጅትን እንዲያስረዱ አቶ አለባቸው እንዲጋብዝልኝ በአክብሮት ወደ መድረኩ ጋብዘውና የዕለቱ የክብር እንግዳችንን ይጋብዝልና በጣም አመሰግናለሁ ክብራትና ክብራን ባሁኑ ሰዓት እንግዶቻችን ይመጣሉ ብለን በተስፋ ስንጠብቃቸው የነበሩት ሁለቱም አምባሳደሮቻችን እንደምታውቁት ዋሽንግተን ዲሲ ከፍተኛ የሆነ ፈንድሬዚንግ ፕሮግራም ስላላቸው ምናልባት በዚያ አማካኝነት ሊገኙ ባለመቻላቸው እኔው ራሴ የተከበሩትን በጣም በትህትና ባክብሮት የሚታወቁትን ለሰው ልጅ ያላቸውን ፍቅር ለመግለጽ እንኳን በመሽቆጥቆጥ እንደባለ ስልጣን ሳይሆን እንደጓደኛ እንደ ወንድም ሆነው የኢትዮጵያን ህዝቦች ሌት ከቀን የሚሰሩት የሚደክሙትን በሀገራችን ውስጥ አሉ ከመነላቸው የመንግስት ባለ ስልጣኖች ተወዳጅ የሆኑትን በውጭ ጉዳይ ሚኒስትር ቃል አቀባይ ዶክተር ይቅርታ ክብር አምባሳደር ዲና ሙፍቲ ለዚህ በአለም አቀፍ ላለ የዲያስፖራ ማህበር ንግግር እንዲያደርጉልንና ጥሪውን ተቀብለው ወደ ሀገር ውስጥ ለሚመጡ ኢትዮጵያኖች አስፈልጊውን የሆነ መመሪያም ወይም ደግሞ ሐሳቦትን እንዲያካፍሉን በታላቅ አክብሮትና በታላቅ ኢትዮጵያዊ ጨዋነት በተሞላበትና መድረኩን ለርሶና አስረክባለን በጣም አመሰግናለሁ ክብራት አለባቸው ቅዱሳን የእምነት አባቶች ይሰማል ክብር አምባሳደር ቅዱሳን የእምነት አባቶች የተከበሩ አቶ አለባቸው የዓለም አቀፍ ዲያስፖራ ጥምረት አስተባባሪ በዚህ ፕሮግራም ላይ አሁን እንደተገለጸው ምናልባትም በአጋጣሚ ያልተገኙ ክብራን አምባሳደሮች ክብር አምባሳደር ታዬ አስከስላሴ አምባሳደር ፍጹም አረጋ አምባሳደር አባቢ ደምሴና ዶክተር መሐመድ ሰይድ እንደም ክብርት ዶክተር ይሩት ካሳ ክብራን ሌሎችም ምናልባት ስማችሁን በዚህ ላይ ማንሳት ያልቻልኩት የፕሮግራም ታዳሚዎች በቅድሚያ ይሄንን ታሪካዊና እጅግ በጣም ትልቅ ፕሮግራም ላስተባበረው ለኢትዮጵያ ለማቀፍ ዲያስፖራ ጥምረት ትልቅ ምስጋና ማቅረብ ፈልጋለሁ እንደምታውቁት ውጪ ናሪ ኢትዮጵያዊው ለወገኖቹ በዚህ ወቅት ውግንናን ለመግለጽ መምጣቱ በጣም ትልቅ ነገር ነው ትልቅ ታሪካዊ ክስተት ነው አንዳንድ ሀገሮች ዛሬ ዜጎቻቸውን ከሀገራችን በሚያስወጡበት ሰዓት እኛ ሀገራችን ኢትዮጵያኛ ያለንልሽ ሀገራችን ማሆንም የባላት ማክበሪያ ስፍራናት የመገናኛ ማዕከልናት በሚል ኢትዮጵያዊና ትውልድ ኢትዮጵያዊ ከወዳጆቹና ዘመዶቹ ጋር ሆኖ በዚህ ቁጥር በዚህ ስሜት ዛሬ ወደዚህ ለመምጣት መነሳቱ በርግጥ በሀገራችን ታሪክ ውስጥ የመጀመሪያው ነው ቢል ማጋነን አይሆንም ይህ ኃይል በሚቀጥለው የመልሶ ግንባታ ሂደትም የኢትዮጵያንና ኢትዮጵያን ወዳጆች ሚና ምን እንደሚሆን የሚለይበት ትልቅ አጋጣሚ ስለሆነ በርግጥ በዚህ በውግናችሁ ህዝባችን እጅግ በጣም ኮርቷል የኢትዮጵያ ቁርጥቀል ልጆቿ መሆናችሁን በደንብ አስመስክራችኋል አገራችሁ የነጻነት የተጋድሎና የጽናት ተምሳሌት መሆኗን ለተቀረው ዓለም ህብረተሰብም በተግባር አሳይታችኋል አፍሪካንና መላው የነጻነትና የሰላም ወዳድ ህዝብ በቀደመው ሀገራችን ታሪክ እንደቆራ ሁሉ አሁንም በዚህ በአዲሱ ታሪካዊ ክስተት እጅግ በጣም ኮራባቸዋል። እያንዳንዱ ኢትዮጵያዊ ዜጋ ብቻም አይደለም ተራራውም ሸንተረሩም ወንዙም መንደሩ ሁሉ በናፍቆት እንደሚጠብቃችሁ አውቃችሁ እናንተም በዚህ ስሜት እንደምትመጡ እርግጠኞች ነን። መንግስታችንና ህዝባችንም አንድ ሆኖ የእናንተን መምጣት በጉጉት እየጠበቁ ነው። መልካም መንገድም መልካም ጊዜም እንደሚሆንላችሁ እርግጠኞች ነን። በግለሰብ በተለያየ አደረጃጀቶች ሆናችሁ የዜጎችን ወደዚህ መምጣት ለማመቻቸት የሰራችሁ ወገኖች በእውነት ትልቅ ውለታ በአገራችሁ ላይ ጥላችኋል። ኑና ከዘመድ አዝማዶቻችሁ ተገናኙ። ያቺን የተወለዳችሁባትን ያደጋችሁባትን የበረቃችሁባትን ሀገር አግኝታችሁ ናፍቆታችሁን ተወጡ እንላለን። ታሪክ እየሰራችሁ ስለሆነ ሪሊ ዜጋው እጅግ በጣም ኮርቶባችኋል። ይህንንም ስራ በኩራት ቀጥሉበት። ባዶ እግራቸውን ሆነው ሀገርን በነጻነት ጠብቆ ያቆዩ አባቶቻችሁ ልጆች መሆናችሁን ዛሬ በሚገባ አስመስክራችኋል። አፍሪካውያንና ለማቀፍ ህብረተሰብም በእናንተ ይኮራል። ኖ ሞር በሚል በውጪ ጀመራችሁት የአርበኝነት ትግል ትልቅ ዋጋ ተሰጥቶታል። በኢትዮጵያ ብቻም ሳይሆን በዓለም አቀፍ ደረጃ በትላንትና ዕለት ብቻ እንዳጋጣሚ ባህር ዳር ከተማ ነበርኩና የሀገራችን ዩኒቨርሲቲዎች ባህር ዳር ከተማ ተሰብስበው የእናንተን ኖ ሞር መፈክር እጅግ በጣም ከፍ አድርገው ሲያስተጋቡት ነበር። ሪሊ እጅግ በጣም ትልቅ ስሜት ነበር የፈጠራችሁት ማለት ነው። ስለዚህ በወገናችሁ ልብ ገብታችኋልና በርቱ። አላማችሁም እንደሚሳካ ሀገራችንም እንደምታሸንፍ ምንም ጥርጥር የለም። በኢትዮጵያ ላይ አላግባብ ጫና ለማሳረፍ እየሞከሩ ያሉት የስውር ቅኝ አገዛዝ እጆች በህዝባችንና በእናንተ ጥምር ትግል ሽባ ይሆናሉ። ኢትዮጵያ ወደ ከፍታዋ የምትመነደግበት እድል ከፊታችን አለ። ህዝባችንን በብዙሃነቱ አስተካክሎ ለመለያት የተደረገው ሙከራም እንደበረዶ እየቀለጠ ነው። ስውር ቅኝ ገዢዎች የሚጋልቧቸው ፈረሶች በህዝባችን ትግል ትንፋሻቸው ያከተመ ሄደዋል። ኑና እቺን ሀገር በጋራ እናሸጋግራት የሚል ነው። በተረፈ ማንኛውንም አቀባበል በስፋት ለእናንተ ለማድረግ በርካታ ዝግጅቶች ተደርጓል። ሁሉም ዝግጅቶች በዝርዝር በአመራራችሁ በአደረጃጀታችሁ ይገለጻል። ከመግቢያችሁ ከአውሮፕላን ጣቢያ ጀምሮ ተገቢ አቀባበሎች ተዘጋጅቷል። በተቻለ መጠን በሀገር ውስጥ ተንቀሳቀሳችሁ በወገናችሁ መሐከል የምትፈልጉትን ነገር በፈለጋችሁ ደረጃ መስራት የምትችሉበት ትልቁ እድል ነው ያለው። ስለዚህ ባጭሩ ለቅጸረቀኛ አገዛዝ ተምሳሌት የነበረች ሀገራችሁ ዛሬም ያንሳራ የሚገኘውን ስውር ቅኝ አገዛዝ ለመቅበር ትልቅ ተምሳሌት የሆነች ነው። እናንተ ለዚህ ደግሞ ትልቅ ገዛ ያደረጋችሁ ስለሆነ ሪሊ ልትበረታቱ ይገባል። በርቱ፣ ኑ፣ ሁሉ ነገር ዝግጁ ነው ለማለት ነው። በተረፈ አሁንም የላዘጋጁት ወገኖች ትልቅ ምስጋና ማቅረብ ፈልጋለሁ። አመሰግናለሁ። መልካም በጣም እናመሰግናለን ክቡር አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ። እንዲ ብቻ በየባል ገልጻቸው ደስ ይለኛል። ለኛ ለመገናኛ ብዙሃን ባለሙያዎች ኢትዮጵያንና ኢትዮጵያዊነትን የተመለከተ መልካም ገጽታ ግንባታን የተመለከተ ጥሩ ልብ ጥሩ እጅ ጥሩ ሐሳብ ያላቸው ሰዎችን በቢሮአቸው ሲያስተናግዱ ወይም በእልፍኛቸው ሲያስተናግዱ እንደተዘጋ ሃይራርኪ እንደበዛበት ምክራብ ሳይሆን እንደቤታችን እንዲሰማን በማድረግ ሁሌም ቢሮም ስልኮም ልቦም ክፍት ስለሆነ በዚህ አጋጣሚ በጣም አመስገን እንፈልጋለን። እንዲህ ያለው ጥምረት ደግሞ ከመላው ዓለም ኢትዮጵያውያን የተባበረ ዲያስፖራ ጥምረትን መስርተው 1 ሚሊዮን ሆነው ወደ ሀገር ለመግባት ወሬው ከተሰማ ጀምሮ በያቅጣጫ ያለው ዝግጅት እጅግ አስገራሚ ነው። የመንግስትን ቁርጠኝነትና ይሄንንም ዝግጅት እዚህ ተገኝተው ይሄን ማብራሪያ ስለሰጡን በጣም ነው የማመሰግነው። ክብራን ይሄንን ዝግጅት ቀጥታ እየተከታተላችሁ ያላችሁ ከመላው ዓለም ደግሞ በልዩ ልዩ አደረጃጀት ኢትዮጵያን ከፍ ለማድረግ ብዙ ስትሰሩ የነበራችሁ የዲያስፖራ ቤተሰቦቻችን በድጋሚ ብዙ መንገድ በፍጥነት ስላስኬዳችሁን ስለዚህ ጥምረታችሁ ምስጋና ያቀርብኩ ቀጣዩን እንግዳ ጋብዛለሁ በውይይት የሚነሱ ጥያቄዎችና ሌሎች ጉዳዮችን በመላሽ ጭምር ዲያስፖራ ለመምጣት በሚያስብበት ቅድም እንደልምድ የተጠቀሰው የጋና ጥምር ዜግነትና አገራቸው ላይ እንዲያለሙ ህንዶች እነዚህ ሁሉ ነገሮች ላይ የታሰቡ ጉዳዮች ካሉ በጥያቄና መልስ የምንመለስበት ነው የሚሆነው በድጋሚ በጣም ያመሰግንኩ አሁን የምናልፈው ወደ አፋር እንግዳችን ነው